Blue cheese, I swear I'm addicted to blue cheese. I gotta speak to this paper like blue sleep. Bitch, I'm buying my chicken like it's a two piece. You can have your bitch back, she a groupie. She just swallowed all my kids in a two seat. እኔ በዛ ጋር መጣለሁ። የተመታ ካሜራማን ማለት ነው። እኔ እንትቶ ይኸው ሌሎች ሴቶችን ነው የሚቀርጸው። እንግሊ ደሞች ትስቃለች። ምን አይነት ዋናት እንዴ? ምንድነው ደሞ ካሜራውን ዙም የሚያደርግበት ቦታ ራሱ የተመታ ነው። ስማም ህይወቴት ያው ደግሞ ምን ጓርዝ እንደሚያደርግ በስማም ህይወቴን ያመሰቃቀለው ይህማ የአረርቲ ሪፐር የለም ሌላ ነገር ነው ያስመስለው። አመሰግናለሁ ለመኩና እህ አለስላሴ እና አንድ ላይ ሽንት ቤት ሲገቡ ከሞት ሽጉጥ ነው ያኛው ከሽንት ቤት ሲመለሱ ይሄኛው ነው ስለዚህ ይወጣል ከዛ ይሄኛው ማለት ኩሽና ሲገባ ነው ያኛው ምግብ ሲበላ ነው ያኛው ሲተኛ ነበር ይጠቀመ ነበር ሶስት አባ ነበር ማለት ትራንስፈር ያደርጋቸው ነበርና አላሉ ስለዚህ አጥቶ ያኛው ነው ያላደረው በእንቅልፍ ልቡ ሁሌ በእንቅልፍ ልቡ የሆነ ሲሚስት ነው ተሰጣ ይገላታል ሶስት አባ ስለና ሶስት ቤት ስለሚገላ ከዚህ ሚስት አንዴ ብቻ እንደላታረገ ኦኬ ቆመ ተበቀይ ማለት ያሺ መጣፎች አጣፎኝ علي يومين يا
حبيبي وينك وين غايب علي يومين الدنيا ضاقت بي الدنيا ضاقت بي اليومين ولا سنتين يومين ولا سنتين يا حبيبي وينك وين غايب علي زهني دا مروق منا لا تغير غشوه يا نور العين يا حبيب قلبي انت وينك يا نور العين انت بس لو غبت علي ساعتين بس لو غبت علي ساعتين ما بكتبك تلمي الحبيب Baby